እንደገና ይሄን የህይወት ቃል ካገኛችሁበት ከኢየሱስ ስም ሌላ የሚሰብክ ካለ የተረገመ ይሁን። እግዚአብሔር ከዛ አይነት እርግማን ያወጣል። አሜን። ሃሌሉያ። ለቀይሩ አንችልም። ይሄ የሐዋርያት ቃል ነው። በሐዋርያትና በነቢያት መሰረት ላይ አንደሳችሁ። አሜን። እኛ ታነጽን እንጂ መሰረት ልንሆን አንችልም። ማንም የፈለገ ጳጳስ ቢሆን አሁን በዚህ ምድር ላይ የፈለገ የዓለም ታዋቂ ሰባኪ ቢሆን በዛች በተመሰረተችው መሰረት ላይ መታነጽ እንጂ ሌላ መሰረት ለመመስረት አይችልም። ከመሰረተ ምን ይሆናል? የተረገመ። ስለዚህ ነው የሐዋርያት ትምህርት በጣም በከፍተኛ ደረጃ እየሰፋ ይሄደው። ለዚህ ትምህርትም ተጠንቀቁ ይተባል። ጌታ ኢየሱስ ይባላል። እኔ ዛሬ የሚሰማኝ ምንድነው ታውቃላችሁ? ብዙ መናገር ይቻላል በዚህ ርዕስ። ነገር ግን ይበቃል። የሚሰማኝ ምንድነው ታውቃላችሁ? በሐዋርያት ዘመን ከሐዋርያት ሥራ ምዕራፍ 1 ጀምሮ እስከ መጨረሻው ድረስ ባለ ምዕራፎች ውስጥ በእያንዳንዱ ምዕራፍ ታምራት ያልተሰራበት ቦታ የለም። እውነተኛ ሐዋርያት መሰረት ላይ የታነጽን ከሆነ ይሄ ታምራት፣ ይሄ ኃይል፣ ይሄ ፈውስ፣ ይሄ መንፈስ ቅዱስ ሙላት የማን ነው? የኛ ነው። ገብታችኋል ማለት ይፈልኩት? የኛ ነው። we have to claim ማለት ፈረንጆቹ we have to claim ማለት ምንድን ነው? ይሄ ይገባኛል ጥያቄ ማቅረብ አለ። አሜን። ይገባኛል ጥያቄ ማቅረብ አለ። ይገባኛል። ይገባኛል። ሽባው ዘለ ከሆነ ባህሪያት ዘለ ከሆነ የታነስኩት በዛ ላይ ስለሆነ ሽባው መዝላል አለበት። ምንም አይነት በሽታ እዚህ ጉባኤ መሐከል ካለ ሃሌሉያ አሜን ዛሬ ይነቀላል። ለምን በሐዋርያት መሰረት ላይ የታነጽን ነው። ጌታ ኢየሱስ ይመስገን። ሌላ መሰረት አይደለም። የሐዋርያትን መሰረት ላይ ለመታነጽ አምነን ሃሌሉያ ንስሐ ግቡ። እሺ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ። እሺ በመንፈስ ቅዱስ ትሞላላችሁ። እሺ ይህ የተስፋው ቃል ለእናንተና ጌታ አምላካችን ለሚጠራቸው በሩቅ ላሉ ሁሉ ነውና ከዚህ ጠማማ ትውልድ ዳኑ። ሃሌሉያ ሃሌሉያ ሃሌሉያ። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም የኢየሱስ ስም ብቻ ነው። እሺ እኛ ምን መሰረት የለም። እኛ መታነጽ ብቻ የተደረገው ስራ ክሌም ማድረግ ነው። ይገባኛል ስጠኝ ማለት ብቻ ይገባኛል። ሃሌሉያ። እኔ በሐዋርያትና በነቢያት መሰረት ላይ ታንጽ። አሜን አሜን። ታንጽ ያለው አሜን። ኢየሱስ ክርስቶስን ለምሽ ለምሳሌ ዛሬ የተሞላሁት መንፈስ ቅዱስ ቁርጭምጭምቴ ላይ ካለ ጉልበቴ ላይ ድረስ አምጣልኝ። ሃሌሉያ። ወገቤ ድረስ አምጣልኝ። ሃሌሉያ ሃሌሉያ። I have to claim ሃሌሉያ። ከዛ በኋላ ልስመጥና በመንፈስ ቅዱስ ውስጥ ልዋኝ። ሃሌሉያ። በሐዋርያትና በነቢያት መሰረት ላይ ነው የታነጽኩት። ሌላ መሰረት ላይ አይደለም ያለሁት። ጌታ ኢየሱስ ይክበር። ሃሌሉያ ሃሌሉያ። ስንቶቻችሁ ናችሁ ዛሬ መንፈስ ቅዱስ እስከምሰምጥ ድረስ እስከምዋኝ ድረስ መሞላት አለብኝ ብላችሁ ልታምኑ? ጌታ ኢየሱስ ይባረክ። አሜን። ሃሌሉያ ሃሌሉያ ሃሌሉያ። መዝሙሩን ደግመዋለሁ። እምነት ይሰማኛል። ሃሌሉያ እምነት ይሰማኛል። ሃሌሉያ የመንፈስ ቅዱስ ኃይል ሲፈስ የሚያሳይ እምነት ይሰማኛል። እምነት ይሰማኛል። ሃሌሉያ ሃሌሉያ።
ኢየሱስ ይዘራል የምንእምነት ይስተማል ሃሌሉያ ሰላም የማይደበቅ ነገር ይሰራል የማይደበቅ ነገር አሜን ጌታ ኢየሱስ ይመስገን አሜን ሃሌሉያ ሃሌሉያ ሃ ያልተጠባበቅ ነው የእግዚአብሔርን ክብር ሲገለጥ ዝግና ያልተጠባበቅ ነው ሃሌሉያ ይሰማኛል እምነት ይሰማኛል